ራእይ የእግዚአብሔር የመጀመሪያም የመጨረሻም ድምጽ ነው። የሚጠብቅ ነገር ቢሆን ራእይ ብቻ ነው። እግዚአብሔር የሚፈልገው ሐሳብ ራእይ ነው። ራእይ ካንተ ከራስ የሚወጣ ነገር ነው። ሰልፍ ዲሲፕሊን ወሳኝ ነው። ማንነትህ ያለው በራእይ ውስጥ ነው ማለት ነው። ምን ተሸክመሃል ነው እንጂ ማነክ አይሰራም። ምን ራእይ ያለ ሰው ራእዩ ነው የሚመስል። ጊዜ በህይወት ውስጥ ትልቁን ሚና የሚጫወት ነው። ከትንሽ ነገር ተነሳ ምን አይነት ራእይ ያለ ራእይ ያለ የምትል ከሆነ ለራእይህ ምን አይነት ዲሲፕሊን አድርገ እየኖርክ ነው? ባለ ራእይ ነገ የሚባል ነው። ጊዜው ዛሬ ነው ብሎ የሚያምን ራስን አሳድግ። በህይወት ላይ ሪስክ የወሰዱ ሰዎች ናቸው አዲስን ነገር የፈጠሩ። ጊዜን ሪስፔክት አድርጋት። ጎልክ አንተ ነክ አንተ ጊዜን ማትጠቀምባት ከሆነ ጊዜ ትጠቀምባለች። በህይወት ላይ ሪስክ የወሰዱ ሰዎች ናቸው አዲስን ነገር የፈጠሩ። ሪስክ ወሳጅ ሰው ከሆንክ ባለ ራእይ ነክ። ንቁ! በዚህ ሰዓት ላይ ራእይ ያስፈልጋችኋልና ሰላም ለእናንተ ይሁን። ሐዋርያው ዳንኤል ጌታቸው የእናንተው ቤተሰብ ከፍቅር በስተቀር ምንም ዕዳ የሌለበት ልጅ። በህይወት ዘመን ስትኖር ሁለት ትልልቅ ነገሮች አስተውል። ለምንድን ነው የተፈጠርኩት? የፈጠረኝ ማን ነው? ምክንያቱም የተፈጠርክበት ዓላማ ከገባ ወይም የተፈጠርክበት ህይወት ከገባ በጣም መልካም ነው። በተፈጠርክበት የህይወት መስመር ውስጥ መሮጥ ነው። በተፈጠርክበት የህይወት መስመር ውስጥ ደግሞ ፍሬ ማፍራት ነው። በተፈጠርክበት በህይወት መስመር ውስጥ ደግሞ ድርሻ ማወቅ ነው። እንግዲያውስ አንድ ትልቅ ነገር አለ በመንፈሳዊ ዓለም ላይ። ምን መሆን እንደምትፈልግ መጀመሪያ ፈጣሪህን የማወቅ ጉዳይ ነው። ፈጣሪህ ስለ አንተስ ምን ያስባል? ስለምታስበው ነገር ምን ያስባል? ምክንያቱም አንተው ራስህን የምታስበውና የእግዚአብሔር ሐሳብ ደግሞ ያለው ነገር ምን ነው? የምታስበውን ቀድሜ አወቅኩ ወይንም ደግሞ ሐሳብን ፍጻሜውን አወቅኩ ካለ እግዚአብሔር ፍጻሜውን የሚያቅ ከሆነ ፍጻሜውን የሚናገር ከሆነ ፍጻሜው እንደዚህ ነው ብሎ የሚያወራ ከሆነ እንግዲያውስ ለአንተ ተውላል፣ የፍጻሜው ጉዳይ በእጅ ላይ ነው ያለውና ያ የፍጻሜውን ነገር የማሮጥ ወይም ደግሞ ፍጻሜውን ነገር የመከተል ያንተ ፋንታ ነው። እንግዲያውስ ይሄን ያህል ካልኩ ዛሬ ወደሚቀጥለው ትናንትና ወደ ጀመርነው ሐሳብ እንምጣ። ለእናንተ የማስባትን ሐሳብ እኔ አውቃለሁ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም፣ የክፉ ነገር አይደለም። ስለዚህ ክፉ ነገር የሚባል የለውም ማለት ነው። እግዚአብሔር ለአንተ ያሰበው ሐሳብ መልካም ነው። ምክንያቱም ምድርን ፈጠራት መልካም እንደሆነ አየ። ሰውን ፈጠረ፣ እንስሳን ፈጠረ፣ ሁሉንም በፈጠረ ጊዜ መልካም እንደሆነ አየ ይላል። ሰባት ጊዜ እግዚአብሔር መልካም እንደሆነ አየ ካለ መልካም ነገርን ነው የፈጠረው ማለት ነው። ስለዚህም በአንተ ደግሞ መጽሐፍ ቅዱስ ሲያስቀምጠው በምን አየሁ አለ? ጻድቅ እንደሆንክ አየሁ አለ። ነቢይ እንደምትሆን አየሁ አለ። ነቢይ የሚለው ነገር የምትፈልገውን መሆን የምትፈልገውን ነገር ሆነክ አየሁልህ አለ። እግዚአብሔር ራእይን ያምናላ። እግዚአብሔር በራእይ ደግሞ ይንቀሳቀሳላ። እግዚአብሔር በፍጻሜ ነው የሚንቀሳቀሰው። እንደዚህ ነው። ለዚህ እኮ ነው መጽሐፍ ነገር ከመጀመር ይልቅ ፍጻሜው እጅግ ያማረ ይሆናል አለ። ድጋሚ ነገር ከመጀመር ይልቅ ፍጻሜው እጅግ ያማረ ይሆናል። ስለዚህ ነገር መጀመርክ አይደለም ማለት ነው። ነገርን መፈጸም ነው ትልቁ ዋናው የመንፈሳዊ ዓለም ህይወቱ ማለት ነው። ስለዚህ የሚቀጥለውን ነገር ስትመለከተው ኤርምያስ ምዕራፍ 29 ቁጥር 11 ጀምሮ ያለውን ስንመለከት እስከ ቁጥር 14 የሚለውን እስቲ እና እናንተም ትጠሩኛላችሁ፣ ሄዳችሁም ወደ እኔ ትጸልያላችሁ፣ እኔ እሰማችኋለሁ። ዲድ ዩ ሲ እግዚአብሔር የሚለው ነገር ገና መጸለይ ስትጀምር እሰማለሁ። ገና እናንተ ትጠሩኛላችሁ፣ ሄዳችሁም ወደ እኔ ትጸልያላችሁ፣ እኔ እሰማችኋለሁ። ገና ስትጸልዩ እግዚአብሔር ይሰማል ማለት ነው። ገና ስትጸልይ እንግዲያውስ እሰማችኋለሁ ብሎ ቃል ገብቶላል። እንግዲህ የእግዚአብሔርን ሐሳብ ተመልከተው። ሐሳብክን ወደ እግዚአብሔር ሰብስበ ማውራት ሲጀምር እግዚአብሔር መስማት ይጀምራል። ምንድን ነው ሐሳብ? ሐሳቦች እጅግ እንዳሸዋ የበዙ ናቸው፣ ለእኔ የከበሩ ናቸው ሲል ምን ማለቱ ነው? አንዱን ሐሳብ አሁን ለሚጠቀምበትን ሐሳብ እግዚአብሔር ስታስብለት የሚቀጥለውን ሐሳብ ምን ይላል? ያመነጭልሃል። ምክንያቱም በየጊዜው ምድር ትለወጣለች፣ ምድር ታድጋለች። ምድር ሁሉ ነገር የሚያድግ ነው፣ እንዲያድግ ተብሎ የተፈጠረ ነገር ነው። ምክንያቱም የሰው ጭንቅላት ሐሳብ እግዚአብሔር ስለሚሰጥ እንዲያድግ ስለሚፈልግ ይሄን ያደርጋል። ስለዚህም የሚለውን ተመልከተው። አንተ አለ እናንተ ትጸልያላችሁ፣ ሄዳችሁም ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ። እናንተ ትሹኛላችሁ በፍጹም ልባችሁ፣ ካሻችሁኝ ደግሞ
ታገኙኛላችሁ። ተመልከት እግዚአብሔር ምን አይነት ፕሮሚስ እንደሚገባ። እሹኝ፣ ፈልጉኝ፣ ታገኙኛላችሁ። ስለዚህም ለካ ሐሳቦችን ይዘህ መምጣት ነው ጸሎት በእግዚአብሔር እይታ ውስጥ። ሐሳቦችን ይዘህ መምጣት፣ ምክንያቱም እግዚአብሔር እድሜን ካወቀ፣ እግዚአብሔር ቁጥርን ካወቀ፣ እግዚአብሔር ቀናቶችን ታወቀ፣ እግዚአብሔር በቀናቶች ውስጥ ሐሳብ ነው የሚሰጥ። ሐሳቡም ደግሞ ሜቢ ሐሳቤ ነው ልትልቸ፣ እግዚአብሔር ግን ፈጥኖ ሐሳብን ያውቀዋል ይላል። ሐሳብን የሚያውቀው ከሆነ ደግሞ ፍጻሜውን ያውቀዋል ብሎ መዝሙር 139 ላይ ካወራ፣ ሐሳብ ፍጻሜውን የሚያውቅ ከሆነ ይህ አምላክ፣ ይህ ጌታ፣ ይህ ንጉሥ ተው ሊልክም ወይም ሊያስፈጽምልክ የሐሳብን መጨረሻ ያውቀዋል። ተቀመጥኩ፣ ተነሳው፣ እግዚአብሔር ሐሳቤን አወቀው አለ። ስለዚህ እግዚአብሔር ሐሳብን ካወቀው እንግዲያውስ አንድ ነገር ተረዳ። ወደ ጸሎት ስትመጣ እግዚአብሔር ምን ሐሳብ ይዘለት ነው የመጣኸው? ያንን ይዘለት የመጣኸውን ሐሳብ ምን ይለዋል? ይመልሰዋል። ለዚህም ነው እናንተ ትሹኛላችሁ ማለት ትፈልጉኛል። ይሄ ጉዳይ እንዴት ነው አባት ሆይ ይሄ ጉዳይ? ለዚህ እኮ ነው አምላክ ሮንግ በሆነ መልክ ሮንግ አስተሳሰብ እንዳይኖር፣ ሮንግ በሆነ መልክ አንድ ነገር ፈጥረክ እንዳትጎዳ፣ እጅም እግርህን እንዳታጣ፣ አይንህን ወይንም ደግሞ ሌላም ሰው እንዳትጎዳ ይህንን ሲል ሮንግ ሐሳብ ይዘክ አትምጣል ለማለት ሮንግ ይሁን ራይት ይሁን ምንድን ነው እግዚአብሔርን ስትጠይቀው እግዚአብሔር መስተካከልን ያመጣልሃል። ለዚህም ነው በፍጹም ልባችሁ ትሹኛላችሁ እኔም ደግሞ ምን ታገኙኛላችኋል ከእናንተ ዘንድ እገኛለሁ። ሳይ ማብሮ ቫላካትያ ይሄ እኮ ትልቅ ቃል ነው። ዛሬ ቀን በማለዳ እየሰማኸኝ ነው ያለው። በዚህ ሰዓት ላይ እንድነገር በል በማ እኔ ፈልገዋለሁ እሱ ደግሞ ይገኝልኛል። ይህ ቃል አይዋሽም። እግዚአብሔር ማለት እንደ ቃሉ ነው፣ ቃሉ እግዚአብሔር ነው ካል ባይሰማም በስሜታዊ ነገር እንኳን ባታቀውም፣ ነገር ግን እኔ እመክርሃለሁ ተናገረው። ስትናገረው ወይም ስታወራው እግዚአብሔር ይገኝልሃል። ምክንያቱም ሐሳብን ለማስፈጸም አንደኛ ሐሳብን ለማስፈጸም እግዚአብሔር ነው። ምክንያቱም መረመርከኝ አወከኝ ካለ አንተ ተመርምረሃል ታውቀሃል እንዲህ እንድትሆን ፈጥሬሃለሁ ካለ ያ የፈጠረን ነገር ለማስፈጸም እግዚአብሔር ራሱ እጁን አንስቷል ካንተ ጋር፣ አቅሙን አንስቷል እግዚአብሔር ራሱ ኃይሉን አንስቷል ካንተ ጋር። ዋው ባክ በደንብ ተረዳኝ። የመንፈስ ዓለም ይግባክ፣ የመንፈስ አካሄድ ይግባክ፣ የመንፈስ አሯሯጥ ይግባክ። በዚህ በመንፈስ አሯሯጥ ውስጥ እንድትገባለት ነው የእግዚአብሔር ህልሙ። ስለዚህ ያለውን ተመልከት። ከእናንተ ዘንድ እገኛለሁ ይላል እግዚአብሔር፣ ምርኳችሁንም እመልሳለሁ። አየ ከዚህ ቀደም የሄደብህ ሳታውቀው ሳታስበው ወይም ደግሞ አስበው ወደ ፍጻሜ ሳትመጣ የቀረ ነገር አለ። እግዚአብሔር እንዲህ ይላል ምርኳችሁን እመልሳለሁ። ሰይ ማብሬቫላ ጋንዶስ ፌዴ ለቫይ ምርኳችሁን እመልሳለሁ። ከአሕዛብ ሁሉ ዘንድ እናንተን ካሳደድኩበት ስፍራ ሁሉ እሰበስባችኋለሁ ይላል እግዚአብሔር። እናንተ ለምርኮ ወዳፈለስኩት ስፍራ እመልሳችኋለሁ። ያ ማለት ማለት ለዛሬ መሆን የሚገባን ነገር እንዳትሆን፣ መስራት የሚገባን እንዳትሰራ ሆነ ተገኝተ ሊሆን ይችላል። ነገር ግን እግዚአብሔር እንዲህ ይላል እመልሰዋለሁ፣ እሱን ሁሉ እንደገና አቆማችኋለሁ፣ እንደገና አሸልማችኋለሁ፣ እንደገና ውበትን ሰጣችኋለሁ፣ እንደገና አቁሜ ለምስክር ትሆናላችሁ። እግዚአብሔር ይሄን አደረገለት ትባል ዘንድ የጠፋብህ ነገር እንዲመለስ ይፈልጋል። የሄደብህ ነገር ወደ አንተ እንዲመጣ ይፈልጋል። ይህ አምላክን ነው የምታመልከው፣ ይህ ጌታን ነው የምታመልከው፣ ይህ ንጉሥን ነው ነገሮችን የማስተካከል ህይወት ያለው። ይህ አልፎብኛል ብለህ የምተው ነገር እንኳን እንዳይኖርክ ነው ጸሎትን እግዚአብሔር እየፈጠረልህ። ሄዷል ብለህ እንዳታቆም ነው፣ ወይም ደግሞ በቃ የእኔ ጉዳይ አለቀ ያልከው ነገር አልቋል እንዳትል ነው እግዚአብሔር እንደገና ያቆመ። የእንደገና አምላክ ነው ብለህ ታወራ የለ የወደቀ አይነሳምን የሳተት አይመለስምን ብሎ መጽሐፍ ቅዱስ የጻፈው ምን ማለት ይመስላል? ይሄ እኮ ነው ብራዘር፣ ተረዳ። ያው እግዚአብሔር ምስክሬ ነው፣ ተረዳ። የመንፈስ ዓለም ይግባክ፣ የመንፈሱን ዓለም ያዘው፣ ከመንፈስ ዓለም ጋር ታረቅ። ምክንያቱም ያውቃል ብለህ ትውልዴን ያውቃል፣ ዘመኔን ያውቃል፣ ከእናቴ ማፀን ሳልሰራ ያውቃል። አየህ ራእይ የሚጀምረው ከየት እንደሆነ ያውቃል። እግዚአብሔር ይረዳኛል። አንተ አሁን አማኝ ነህ፣ አሕዛብ ብትሆን ኖሮ ሌላ ነህ። አሁን ግን አማኝ ነህ። እግዚአብሔር የፈጠረ ፕሮግራም አለው። ያለ ፕሮግራም አልተፈጠረም። ምክንያቱም በክርስቶስ አውቆ ፈጠረን አይደል የሚለው
በክርስቶስ አውቆ ፈጠረን። አሁን የክርስቶስ ወዳጆች ነን። አሁን የእግዚአብሔር መንግስት ወዳጆች ነን። ከጨለማ ወደሚደነቅ ብርሃን፣ ወደ እግዚአብሔር ልጅ ወደ ፍቅሩ ልጅ መንግስት አፍልሶናል። ይሄ የፍቅሩ ልጅ መንግስት በእኛ ውስጥ ይሰራ። መንግስት ውስጥ ምንድነው ስራዬ ነው የሚከተለው? ምንድነው ራይ እኮ ማለት መንግስት ውስጥ ያለ ስራክ ምንድነው? ድንገት ድሮ የምታስበው ሐሳብ ሮንግ ሊሆን ይችላል። አሁን ግን እግዚአብሔር ወደ ራይትነት ቀይሮታል። renewed your mind in God's word ብሎ ማለት በአእምሮ መለወጥ ተለወጡ። ይህንን ዓለም አትምሰሉ ካለ ዓለም እንዳለው አካሄድ አይደለም። በዓለም እንደሚወጣና እንደሚገባም አይደለም። በሌላ እይታ ውስጥ ያለክ ሰው ተረዳ። መንፈስ አለ። ያ መንፈስ ያሻግራል። ያ መንፈስ ያሮጣል። ያ መንፈስ ወደሚቀጥለው ምዕራፍ ይወስዳል። አምናለሁ እግዚአብሔር አዲስን ነገር ባንተ ይጀምራል። የተወሰደብህንም ይመልሳል። የተረሳውንም ያመጣዋል። የጠፋውንም ይፈጥረዋል። እግዚአብሔር እንዲያምነት አምላክ ነው። Stay your blessed. God bless you. I'll see you tomorrow morning.